ሰላም፣ እንዴት አረፈዳችሁ? እንዴት ናችሁ? ኑ ቁርስ እንስራ። የቁርስ ሰዓት እኛ ጋር አልፏል፣ ግን ለቁርስም ለምሳም ልጆች የቁርስ ስለማይበሉ ምሳ መሀል ላይ በቃ በፈለጉት ሰዓት የሚበላ ቆንጆ ምግብ፣ ለቁርስ ለሚፈልግ ቁርስ በማንኛውም ሰዓት የሚበላ ለልጆች ቀለል ያለ ምግብ እንደ ቁርስ ቆርጥረ ነው የምንሰጣቸው ማለት ነው። እዚህ ጋር 5 እንቁላል እንደምታዩት እየመታ ነው። ሌላው 7 የሾርባ ማንኪያ እርጎ እርጎ ነው ራስ ያረጋው። ከዛ አፕል ልጬ ቆራርጬ ስኳር ነስነሸበታለሁ እንዳይጠቁር ሌሎቹን እስከማዘጋጅ ብዬ ነው። ስኳር በዛውም ትንሽዬ ነው ከላይ ነስነስ ያረኩበት፣ በዛውም ትንሽ ሌላ ነገር ጣፋጭ ስለማልጠቀም ነው ይሄን ጣፋጭ ያደረኩበት ማለት ነው። ሌላ በሌላ ሳህን ዱቄት አምጥቻለሁ። የምትፈልጉትን አይነት ዱቄት ተጠቀሙ። ለራሱ እንደዚህ ይበጠብጠዋለሁ። የእንቁላሉና የአፕሉ እዚህ ጋር አለ። ይሄ እንደገና በደንብ እንትንለዋለሁ፣ ከውሃው ጋር አዋህዳለሁ። ምንም ነገር የለውም። የጤፍ ዱቄትና የአጃ ዱቄት ራሴ የፈጨሁት ተቀላቅዬ ነው። ትንሽ ነው የአጃ ዱቄቱ፣ ማለት የጤፍ ዱቄቱ በጣም ጥቁር እንዳይሆንብኝ ስለፈለግኩኝ ማለት ነው። አሁን እዚህ ጋር ቀላቅለዋለሁ ዱቄቱንና አፕሉን። ሌላው እንደገና ቀንሰዋለሁ። ሁሉን አንድ ላይ ካዋሃድኩት በኋላ በዚህ አድርጌ ትንሽ ቀንሳለሁ። ከዚህ ጋር ሌላ መጨመር ሌላ ፍሩት መጨመር ስለፈለግኩ ነው። ይቅርታ፣ አፕሉን ከዚህ የተረፈውን አፕል ያስቀረሁትን ሁሉን ከዚህኛው ገለበጥኩት። ከዛ ሌላ ቀንሻለሁ እዚህ ያለ ማለት ነው። ቆይ ያሳያቸዋለሁ። እርጎ በጣም ቆንጆ ነው። አሁን ይሄ እኩል እንዲሆንልን ሳይዙ እኩል ሆኖ እንዲበስልልን ከዚህ ጋር እንደምታዩት ድስት ጥጃለሁኝ። ዘይት አድርጌበታለሁ እንዳይዝብን። ከዚህ ምንም ነገር የለውም ቅባት። እንቁላል ማለት ይሄ ቅቤ መጠቀም ትችላላችሁ ከፈለጋችሁ ማለት ነው። ይብሳል። ይሄው የአፕሉን ጠራርጌ ከመጋገሪያ አደረኩኝ። አሁን ይሄኛውን አሳያችኋለሁ። ብሉበሪ ብሉበሪ ይኸውላችሁ፣ ቅድም ዮገርት ባመጣሁበት እቃ ነው ያያዝኩት። እሱን ዮገርቱን የሚያክል ማለት ነው። ይህን እንቀላቅለዋለሁ። በጣም ሚክስ አታድርጉት፣ ቀለል ላርጋችሁ እንትን እንዳይል እንዳይፈርስብን ማለት ነው። ቅድም ቀጠን ያለ ነበር አይደል ሊጡ? ኦትሜሉ ውሃ ይይዛልና ኦትሜሉ ወፈር እንዲል አደረገው እየቆየ ሲሄድ ማለት ነው። አወፈረው። ችን ትንሽዬ እንደዚህ ገልበጥ ገልበጥ አድርገን እንቀላቅለዋለን። እና እናንተ እስኪ ታምሳፕ በሉ፣ ሼር ኮመንት አድርጉ። ሁሌ እንደምላችሁ ቪዲዮ እስከሚያልቅ ይዩት፣ ሳታቋርጡት። አሁን በዚህ በእንትኑ እየጨለፍን ስለምንጠቀም መጨለፊያው ይቀመጥልን። እሺ፣ ይሄውላችሁ ቁርሳችን ሰርተን ጨረስን። ብሉበሪው እዚህ ጋር አለ። የአፕሉ ብቻ ደግሞ ይሄ ነው የመጨረሻ፣ የብሉበሪው ይሄውላችሁ። እና ይሄን እንዲሰርተን ሳምንቱን በሙሉ በኮንቴነር አድርገን አስቀምጠን መመገብ እንችላለን። አንዳንዱ በቂ ነው። ይሄ ለአንድ ሰው በጣም በቂ ነው። ይሄ ሁላችሁ እንዴት እንደሚያምር ውስጡ ያፕሉ ነው። ይሄ ያኛው ትኩስ ስለሆነ አላሳያችሁም። ይሄን በቅቤ ወይም በእርጎ መጠቀም እንችላለን፣ እንዲሁ መጠቀም እንችላለን። ፍሩት ስላለው ውስጡ ምንም አያስፈልገውም። ሌላው የምትፈልጉት ፍሩቶች መጠቀም ትችላላችሁ፣ ግን ይሄ ቤስት ነው። በተለይ አፕሉ ስትሮበሪም ቆንጆ ነው። ብዙ ጊዜ የምሰራ በስትሮበሪ በአፕል እና በእነዚህ በብሉበሪ፣ ሌላው በቻኮሌት ነው የምሰራው እኔ ማለት ነው። በጣም ነው የሚመቻቸው ለልጆች። ይሄን ይመስላል የእኛ ምሳ። ለሳምንት ቢዚ የሆናችሁ እናቶች ይሄን ስሩ፣ ቆንጆ ነው። በምትፈልጉት ዱቄት፣ በምትፈልጉት አትክልት። ይሄ ለዛሬ ለእኔ አንዱ በጣም በቂ ነው፣ ለትልቅም ለልጅም። እና ታምሳፕ የሚለውን ንኩት። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። በሰላም እንገናኝ። ባይ